ጅሎች ናቸው። ጅሎች በመኞት የሚኖሩ እነተ የሚቀረኑ ያልነቁ ግን ካላነቃን የሚሉ አልነቁም ኮንሱ ሳይነቁ ተንታኝና አንቂነን የሚሉ ሰዎች ናቸው። እርግጠኛው እኛ ምነግራችሁ አሁን በኔጌቲቭ ኢነርጂ በፌስቡክ በመናምን እዛም እዚህም የተነተን ሰው እየተነተነ ይኖራል እንጂ በፍጹም ኢትዮጵያን የመምራት ስልጣን እድል አያገኝም። ይሄ በእኛ ጊዜ ብቻ አይደለም ወደፊትም ለምን እንደሆነ ታቃላችሁ። ዱዌል የሚያረጋው ኔጌቲቭ ኢነርጂ ላይ ነው። ፍሬንድሺፕ ምን ያረጋል? ዳሴ ምን ያረጋል? ወጣቶች ጋር መወያየት ምን ያረጋል? እንትን ምን ያረጋል? ስለዚህ ምን ያረጋል ሆኖ ይቀራል እንጂ ከዚህ ውስጥ ምን ትምህርት ይገኛል? ወጣት ጋር ወይት ምን ፋይዳ አለው? ዳሴ ምን ፋይዳ አለው ብሎ መልካሙን ነገር አስቀምጦ ችግሩን ደግሞ ትክክል የማይተነትን ሰው ሁልጊዜ ችግር ቢተነትን ሰው ጭንቅላቱን ያለማመደው ችግር ስለሆነ ማታም ሲተኛ ችግር እያሰበ ይተኛል። መፍትሄ የለም። ይሄ ጅል ነው። አልነቃም። ስላልነቃ ሊያነቃን አይችልም። ችግር ጅላጅል ነው። የቅድሙ ጅል ነው። ጅል ሳይነቃ ላንቃ የሚል ነው። ጅላጅል ግን ጅልን እንደ አዋቂ ቆጥሮ የሚከተል ነው። ጅልን እንደ አዋቂ ቆጥሮ የሚከተል ማለት ለጅል ሐሳብ ዋጋ የሚከፍል ማለት ነው። ለሚጠቅም ሐሳብ አይደለም፣ ለጅል ሐሳብ። ለምሳሌ ችግኝ እንትከል ኢትዮጵያን እናልብስ ብለህ ስትተክል እሱሉ ማታ ሄዶ ይቀንጥሰዋል፣ ችግኙ ይቆርጠዋል። አንተ ነህ ጉዳይ የመሰለው። ከየት ሰምቶ? ሳይነቃ በሚያነቃው ሰው ተከትሎ ማለት ነው። ጅላጅል ማለት ያልነቃውን የሚከተል ብቻ አይደለም፣ መሄዱን እንጂ መድረሻውን አያውቅም። ይሄዳል ይሄዳል፣ የት እንደሚደርስ አያውቅም። መጓዙን እንጂ መንገዱን አያውቅም። ይጓዛል፣ ይጮኻል፣ ድንጋይ ይወረውራል፣ ይሳደባል፣ ግን መንገዱን አያውቅም። ይሄ ጉዞ የት ይወስደኛል አይልም። አርሶ አደር መግደል፣ ሴቶች መግደል መንግስት አያረገኝም ብሎ አያስብም። ዝም ብሎ የሚጓዘው መሰብሰቡን እንጂ አጀንዳውን አያውቅም። ይሰበስባል። ማመፁን እንጂ ግቡን አያውቅም። ያምፃል፣ ይታገላል፣ ይፎክራል፣ ለምን እንደሆነ ግን አያውቅም። ግብ የለው። ይሄ ጅላጅል የምንለው ባጭሩ እንደ ተሳቢ የሚጎተት ማለት ነው። ለእናንተ ያለኝ ምክር የማታሸንፈውን ትግል አትጀምር፣ አትጀምር። ተው፣ ዋጋ የለው። የማታበቅለውን ችግኝ አትትከል። የማትጨርሰውን ኮሌጅ አትግባ። ለምን ታዋክናለህ ጊዜ? ሜክ ሹር የጀመርከውን ነገር እንደምትጨርስ ፕሮጀክትም ይሁን ችግኝ መትከልም ይሁን ስንዴ ማረስም ይሁን መጨረስን እርግጠኛ ካልሆን አትልፋ። ብዙዎች ናቸው ጀምሮ በመሀል ይቀሩት። ጅላጅሎች ጅላንፎዎች ደግሞ ጅሉን ሳያውቁ በሰፈር ጅላጅል የሚነዱ ማለት ነው። ጅላንፎች ሳይነቃ የሚያነቃውን ጅል አያውቁትም። በሰፈር ግን አንዱ መጥቶ የሆነ ነገር ይላቸዋል። ሰሙ፣ ወሰኑ። ማሰቢያ ጊዜ የለም። ሰሙ፣ አክት አደረጉ። ቆሞ አያስቡ። የሰፈር ጅል የሚጋልበው ማለት ነው። ዋናውን ጅል እንኳን አያቆሙ። በሰፈር ጅል እነዚህ ሶስት ነገሮች ጅል፣ ጅላጅልና ጅላንፎ ኢትዮጵያን ስለሚያውቁ ወጣት መጠበቅ አለበት። ምን መሆን? ጠቢብ በመሆን